ሰላም ጤና ይስጥልኝ የቻናላችን ቤተሰቦች ዛሬ ዲስከስ የምናደርገው part 2 environmental factor influencing vegetable production ይሆናል። So far we have been discussed about the meaning of vegetables and type of vegetable. So today we are going to discuss factors that influence the vegetable production in Ethiopia one by one. We discuss the parameter that affect vegetable production. የአትክልትን ምርት ምን አይነት ነገሮች ኮንስትሬን ያደርጉብናል የሚለውን አንድ ባንድ እንመለከታለን ማለት ነው። እንግዲህ በዋነኝነት የቬጂቴብል ፕሮዳክሽን ወይም ደግሞ የአትክልቶችን ምርት የሚወስኑት ወይም ደግሞ ዲተርሚን የሚያደርገው ፋክተር አንደኛው ቴምፕሬቸር ነው። ቴምፕሬቸር በከፍተኛ ደረጃ የፕላንትን ግሮዝ አፌክት ያደርጋል። ቴምፕሬቸር is an important environmental variable that affect the various process during plant growth and development. በአትክልት እድገት ላይ አንደኛ ፕላንት ግሮዙን ሁለተኛ ደግሞ ዴቨሎፕመንትን አፌክት ያደርጋል ማለት ነው። Among the process affected by temperature, one, photosynthesis and respiration. Second, transpiration, germination and flowering. The third one, photosynthesis itself, respiration, transpiration, and increase with increasing temperature up to a certain point. ምንድነው ፎቶሲንቴሲስ? እንግዲህ ዋነኛው በቴምፕሬቸር ሳብጀክት ይደረጋል። በቴምፕሬቸር ወይም በመጠነ ሙቀት ሳብጀክት የሚደረግ ኮምፖነንት ነው። ሶ ፎቶሲንቴሲስ ምንድነው? It's the process by which light energy is converted into chemical energy in the form of sugar, and the process is driven or supported by light energy, glucose molecule and carbon dioxide. ግሉኮስን ለማምረት ነው እንግዲህ ፕላንት ምግባቸውን ለማዘጋጀት ፎቶሲንቴሲስ የተባለ ሂደት ይከተላሉ። ይሄ ፎቶሲንቴሲስ የሚባለው ሂደት ደግሞ ምንድነው? በላይት ኤነርጂ ነው በከፍተኛ ደረጃ ሰብጀክት የሚደረገው። ግሉኮስን ኬሚካል ኤነርጂን ወደ ሱገር ለመቀየር የሚያገለግል ነው ማለት ነው። ሪስፓይሬሽንን ስንመለከት እንዲሁ respiration is also important component by which glucose break down into in the presence of oxygen to form carbon dioxide and H2 ነው። እዚህ ጋር respiration ደግሞ በፎቶሲንቴሲስ የተመረተውን ግሉኮስ በፎቶሲንቴሲስ ሪአክሽን የተመረተውን ግሉኮስ ያንን ግሉኮስ ብሬክ ዳውን ሲሆን ነው በላተስ ኢነርጂ የሚሰጠን ማለት ነው። ስለዚህ በፎቶሲንቴሲስ የተመረተውን ምግብ ፕላንቶች ኢነርጂ ለማግኘት ምን መጠቀም አለባቸው? ሪስፓይሬሽን የሚባለውን ሂደት ያከናውናሉ። በዚህ ሪስፓይሬሽን ሂደት ምን ይፈጠራል? ግሉኮስ ሞሌኩልን የምንሰባብረው in the presence of oxygen to form carbon dioxide and H2O። እንደገና ካርቦን ዳይኦክሳይድ ደግሞ ፎቶሲንቴሲስ ላይ እንደ ኢንፑት ያገለግለናል። ትራንስፓይሬሽን ስንመጣ ትራንስፓይሬሽን is the loss of water mainly through stomata ላይ ደግሞ በአጠቃላይ በሩት መልክ ፕላንቶች ውሃን ያገኛሉ በስራቸው። በካርቦን ዳይኦክሳይድ ምንድነው ኦክሲጅንን ኤስኬፕ ያደርጋሉ፣ ካርቦን ዳይኦክሳይድን ደግሞ ይቀበላሉ፣ አድሚት ያደርጋሉ ማለት ነው። በዚህ ፕሮሰስ ትራንስፓይሬሽን ይባላል። ጀርሚኔሽን ደግሞ የመብቀል ሂደት የሚያመለክት እንትን ነው። Photosynthesis and respiration and transpiration increase with an increase in temperature up to certain point ነው። እነዚህ ሁለቱ ሂደቶች ስፔሻሊ ፎቶሲንቴሲስ እና ሪስፓይሬሽን ትራንስፓይሬሽን ሶስቱ ኢምፖርታንት የሆኑ ሜካኒዝሞች አንድ ፕላንት ላይ እለት ተእለት የሚከናወኑ ሪአክሽኖች ናቸው። እንግዲህ ቴምፕሬቸር ሲጨምር እነዚህ ሶስት ነገሮች ፎቶሲንቴሲስ ሪስፓይሬሽን transpiration ይጨምራሉ ማለት ነው። As temperature increase, those three parameters increase and have direct relationship with temperature up to certain point ነው። ይሄ ምንድነው? እስከሚፈለገው የቴምፕሬቸር ሙቀት ነው። ለምሳሌ አንድ ፕላንት እስከ 30 ዲግሪ ሴንቲግሬድ ቴምፕሬቸር የሚፈልግ ከሆነ ፎቶሲንቴሲስን እና ሪስፓይሬሽንን በአሪፍ ሁኔታ ለማከናወን ሶስት ነገሮች ለማከናወን 30 ዲግሪ ሴንቲግሬድ ቴምፕሬቸር የሚፈልግ ከሆነ እስከዛ ድረስ ይጨምራሉ ማለት ነው። ከዛ በላይ ግን ቴምፕሬቸር የምንጨምር ከሆነ ምን ያደርጋል? ዳውንፎል ነው የሚያደርገው፣ ሪአክሽናቸው ይቀንሳል ማለት ነው። So temperature also influence the shift from vegetative growth to reproductive growth stage ነው። አንደኛው እዚህ ላይ ይጠቅመናል።
እንግዲህ ፕላንትስ which ሲያድጉ የራሳቸው ስቴጅ አላቸው። ሪፕሮዳክቲቭ ስቴጅ የምንላቸው እንግዲህ ከአበባ አብበው ምርት እስከሚያመርቱበት ያለውን ስቴጅ የሚመለከተው እዚህ ላይም ትልቅ ኢንፍሉዌንስ አለው። soil temperature directly affects seed germination, root development, absorption of nutrients and water by the root. ሌላው ቴምፕሬቸር በራሱ ምን ያመጣል? የአፈርን መጠነ ሙቀትንም እንዲሁ አፌክት ያደርጋል። የአፈር መጠነ ሙቀት ወይም ደግሞ ሶይል ቴምፕሬቸር የምንለው አንደኛ የአፈር ቴምፕሬቸር የራሱ መጠነ ሙቀት ስታንዳርድ አለው። በዛ ስታንዳርድ እንዲሆን ያስፈልጋል ቴምፕሬቸር ወይም መጠነ ሙቀት ያስፈልጋል ማለት ነው። ይሄ ሶይል ቴምፕሬቸር ምንን አፌክት ያደርጋል? አንዱ ሲድ ጀርሚኔሽንን አፌክት ያደርጋል። ሩት ዴቨሎፕመንትን አፌክት ያደርጋል። አብዞርፕሽን ኦፍ ኒውትሪንትስ ዋተር ባይ ዘ ሩት ነው። ኒውትሪንትስ ኤንድ ዋተር ሶይል ውስጥ ሁለት ነገሮች የምናገኘው ውሃን የምናገኘው አፈር ውስጥ ነው። ኒውትሪንት ወይም ደግሞ ጠቃሚ የሆኑ ማዕድናት ጀስት ፕላንቱ ለእድገቱ እና ለሪፕሮዳክሽን የሚያገለግለው የተለያየ ኒውትሪንት የምናገኘው ሶይል ውስጥ ነው። እነዚህ ሶይሎች አብዞርብ ለማድረግ ወይም ለመምጠጥ ያገለግላል ማለት። እነዚህ ለመምጠጥ የሚያገለግለው አፈር ውስጥ ያለ አማካኝ ወይም ደግሞ ስታንዳርድ የሆነ ቴምፕሬቸር አለ ማለት ነው። ስለዚህ በዚህ ፎርም ቴምፕሬቸር የፕላንትን እድገት የሚወስነው ማለት ነው። ስለዚህ አንደኛው ፋክተር ነው ስንል አንደኛ ፎቶሲንቴሲስን፣ ሬስፓይሬሽንን፣ ትራንስፓይሬሽንን፣ ጀርሚኔሽን ኤንድ ፍላወሪንግ የማበብን የመብቀልን ሂደት እነዚህ ነገሮችን በከፍተኛ ደረጃ አፌክት ያደርጋል ማለት ነው። ሌላ እንግዲህ በከፍተኛ ደረጃ የፕላንትን እድገት ደግሞ እንዲሁ ዲተርሚን የሚያደርግልን ውሃ ነው። water is one of factors that determine plant growth and development. Fresh vegetables contain high level of water, often between 80% and 90% ነው። አንድ ፍሬሽ የሆነ አትክልት ከ80% እስከ 90% የሚሆን ውሃ ነው በውስጡ ይዟል። ለምሳሌ በባለፈው ክላሳችን ዲስከስ እንዳደረግነው አንድ የበሰለ ማንጎ እና ጥሬ ማንጎን ስንወስድ በጣም ከፍተኛ የሆነ ሞይስቸር ኮንቴንት አለው። የትኛውም ቬጂቴብል እንግዲህ እንደምንመለከተው እንደ ቬጂቴብሉ ታይፕ ይለያያል እንጂ ሞይስቸር ኮንቴንት አለው። ያ ሞይስቸር ኮንቴንት ምንድነው? ውሃ ነው ማለት ነው። እንደውም የአንድን አትክልት የመብሰልን ሂደት ወይም የመብሰል ስኬል ላይ እንደደረሰ የምንገምተው በያዘው የሞይስቸር ወይም የእርጥበት አማውንት ነው የምንለካው ማለት ነው። so for production of each kilogram of vegetable dry matter about 322 liters water is required. 322 ሊትር ውሃ ያስፈልገናል። አንድ የታወቀ ኖትኤብል የሆነ ፕላንትን ቬጂቴብል ድራይ ማተር ፕሮዳክት ለማድረግ 322 ሊትር ውሃ ያስፈልገናል ስንል ምንድነው? አንድ አትክልት ተተክሎ ኖርማሊ ወደ እድገት ስታንዳርድ እስኪገባ ወይም ደግሞ ለምግብነት እስኪውል እስከ ማቹሪቲ ስቴጅ ድረስ 322 ሊትር ውሃ ይጠቀማል ማለት ነው። ምንድነው ሮሉ የውሃ ወይም ደግሞ ሮል ኦፍ ዋተር ኢን ክሮፕ ፕሮዳክሽን ኦር ኢን ቬጂቴብል ክሮፕ ፕሮዳክሽን ምንድነው? የውሃ ጥቅም ምን ይመስላል? እስኪ ክሮፕ ፕሮዳክሽን ላይ አንደኛ germination and growth of crops start only when water is available. እነዚህ ሁለት ስቴጆች አሉ እንግዲህ germination and growth of crop የሚጀምረው ውሃ ሲኖር ብቻ ነው። የሆነ ዘር ወስደን ስንተክል ያ የምንተክለው አትክልት ጀርሚኔት ሲያደርግ ነው የመጀመሪያው ፕላንት ግሮዝ የሚጀምረው እንግዲህ ጀርሚኔሽን ላይ ነው። ጀርሚኔት ሲያደርግ ነው ወይም ሲበቅል ነው ፕላንት አገኘን የምንለው። ለዚህ ሂደት እንግዲህ ውሃ ያስፈልጋል። ሌላው ደግሞ እድገቱን ነው። ከጀርሚኔሽን በኋላ ግሮዝን ያለው እዛ ላይም በከፍተኛ ደረጃ ውሃ ያስፈልጋል። ሌላው ኦርጋኒክ and inorganic compounds absorbed by plants are dissolved in water ነው። በኬሚስትሪ ቋንቋ ውሃ ዩኒቨርሳል ሶልቨንት ይባላል። ውሃ በኬሚስትሪ ቋንቋ ምንድን ነው የሚባለው? ዩኒቨርሳል ሶልቨንት ይባላል። ስለዚህ ፕላንት በሶይል ውስጥ ያለው ወይም አፈር ውስጥ ያለውን በሩት አማካኝነት ወይ በስራቸው አማካኝነት ኒውትሪንቶችን አብዞርብ ያደርጋሉ ብለናል። እነዚህ ኒውትሪንቶች አብዞርብ በሚደረጉበት ጊዜ ሁለት አይነት ኮምፓውንድ እናገኛለን። የተለያየ ነው። እነ ካልሲየም፣ ፖታሺየም የተለያዩ ኤንፒኬ፣ ናይትሮጅን፣ ፎስፎረስ፣ ፖታሺየም እነዚህ ኒውትሪንቶች ከመሬት አብዞርብ ያደርጋሉ። እነዚህ አብዞርብ የሚደረጉ ኒውትሪንቶች በሁለት ነው የሚከፈሉት፣ ኦርጋኒክ እና ኢንኦርጋኒክ ተብሎ። ግዴታ እነዚህ ሁለት ኮምፓውንዶች ወይም ደግሞ እነዚህ ሁለት የተለያዩ ሰብስታንሶች በውሃ ዲዞልቭ መደረግ አለባቸው ስንል
ውሃ ውስጥ ገብተው ማማማት አለባቸው ማለት ነው። ወደ ሶሉሽንስ መቀየር አለባቸው ማለት። ስለዚህ ውሃ ዩኒቨርሳል ሶልቨንት እንደመሆኑ መጠን እዚህም ላይ በሩት የሚመጠጡትን ኦርጋኒክ እና ኢንኦርጋኒክ ኮምፓውንድ ወይም ኒውትረንቶችን ምን ለማድረግ ዲዞልቭ ለማድረግ ያገለግላል ማለት ነው። ሲንስ water is universal solvent. Water is required in the process of photosynthesis. ሌላው ፎቶሲንቴሲስ ላይ በከፍተኛ ደረጃ ያገለግላል። ምክንያቱም ፎቶሲንቴሲስ ቅድም ዲስከስ እንዳደረግነው is the process by which life energy is converted into chemical energy and in the form of sugar, and the process is driven by light energy, glucose molecule and carbon dioxide. የፎቶሲንቴሲስ ሪአክሽንን ፎርሙላ ብንወስድ እዚህ ጋር ውሃ በከፍተኛ ደረጃ እንደ አንድ ኢንፑት ነው የምንጠቀመው፣ እንደ አንድ ፋክተርስ ኦፍ ፕሮዳክሽን ነው የምንጠቀመው። የውሃን ሮል ፎቶሲንቴሲስ ወደፊት ዲስከስ የምናደርገው ይሆናል። እንግዲህ ፎቶሲንቴሲስ ምንድነው ማለት ነው? ፕላንቶች ምግባቸውን የሚያዘጋጁበት ሂደት ነው። እዚህ ሂደት ላይም ውሃ እንደ ሪአክታንት ያገለግላል። በኬሚስትሪ ቋንቋው እንደ ሪአክታንት ያገለግላል ማለት ነው። water is important in cell division, enlargement and turgidity. ሴል ዲቪዥን ባይ ዘ ዌይ ሴል ፎርሜሽን ነው በባዮሎጂ ቋንቋው። ሌላ ደግሞ ሴል ኢንላርጅመንት ነው። እንግዲህ ፕላንት የተለያዩ ሴሎች አሉት። እነዛን ሴሎች ለማሳደግ የሚያገለግልልን እንዲሁም ሴል ዲቪዥን ላይ የሚያገለግል ነው። አዲስ ሴል ይመረታል፣ የሞተው ደግሞ ሪፕሌስ ይደረጋል። እዚህ ላይም ውሃ ከፍተኛ የሆነ ሚና ይጫወታል። እንዲሁም ደግሞ የፕላንት ሳይቶፕላዝማ በራሱ ብዙ ውሃ ኮንቴንት ነው ያለው። too little or too much water is harmful for plant growth. ሌላው ሰከንድ ቫሪያብላችን ደግሞ ላይት ነው። ከዛ በፊት እነዚህን ኪወርዶች እንመልከት። ሰኪውለንት የሚባሉ ፕላንቶች አሉ። a plant such as cactus in which the leaves and stems are thick and can store a lot of water. ሰኪውለንት ይባላል። እነዚህ በጣም ሊቫቸው ስቲክ የሆኑ ቅጠላቸው በጣም ወፍራም እና ስቲማቸው በጣም ወፍራም የሆኑ ናቸው። በተፈጥሮ ከፍተኛ የሆነ ውሃን ስቶር የማድረግ አቅም አላቸው። እነዚህ ሰኪውላንት የሚባሉ አትክልቶች cactus in which the leaves and stems are thick and can store a lot of water. ውሃን በከፍተኛ ደረጃ የማቆራቀም ያላቸው ፕላንቶች ሰኪውላንት ይባላሉ። and light is key element in photosynthesis. ምክንያቱም light energy is converted into chemical energy ነው ያልነው ቅድም። ፎቶሲንቴሲስ ላይ ምንድን ነው ያልነው? light energy is converted into chemical energy in the form of sugar, and the process is driven by light energy, glucose molecule and carbon dioxide as input. ፕላንቶች ካርቦን ዳይኦክሳይድን ይጠቀማሉ ስንል ለዚህ ነው ማለት። ካርቦን ዳይኦክሳይድን የሚጠቀሙት ምን ላይ ነው? ፎቶሲንቴሲስ ላይ ነው የሚጠቀሙት። ምግባቸውን ለማዘጋጀት ካርቦን ዳይኦክሳይድን እንደ ኢንፑት ይጠቀማሉ። በአንጻሩ ደግሞ የሰው ልጅ ምግቡን ለማዘጋጀት ምን ይጠቀምበታል? ኦክሲጅን ነው የሚጠቀመው። የሰው ልጅ ያው ምግቡን ሲባል ኖርማል የተመገበውን ምግብ ወደ ኢነርጂ ለመቀየር ኦክሲጅን ያስፈልገዋል ማለት ነው። So plant grows in full light, develop and vigorously with high chlorophyll amount and high photosynthesis activity ነው። ጥሩ ላይት ያለበት ኤሪያ ላይ ያደገ አትክልት ጥሩ ላይት ወይም ጥሩ ብርሃን አግኝቶ ያደገ አትክልት አንደኛ ከፍተኛ ሆነ ክሎሮፊል ኮንቴንት አለው። ክሎሮፊል እንግዲህ ምንድነው ወሳኝ የሆነ ፓርት ነው። ስለዚህ የሚያመጣ ማለት ነው ሃይ ፎቶሲንቴሲስ አክቲቪቲ ነው። ምክንያቱም ፎቶሲንቴሲስ ሪአክሽን የሚካሄደው ክሎሮፊል ላይ ነው። plants grown in reduced light have lower chlorophyll. እንዲሁም ደግሞ ዝቅ ያለ ላይት ላይ የሚኖሩ ፕላንቶች ክሎሮፊል ኮንቴንታቸው ሎ ነው። ክሎሮፊል ኮንቴንታቸው ሎ ነው ማለት ፎቶሲንቴሲሳቸውን በዛ መጠን ሎ ነው ማለት ነው። ብዙ ጊዜ እነዚህ ሰኪውለንት የሚባሉ ፕላንቶች እንደዚህ አይነት ባህሪ ያላቸው ማለት ነው። በጣም ዝቅ ባለ ቴምፕሬቸር ውስጥ ወይም ማነው ዝቅ ባለ ላይት ውስጥ ያሉ ናቸው ማለት ነው። ሌላው ሂዩሚዲቲ ነው። ሂዩሚዲቲ ማለት እርጥበት ማለት ነው። ሂዩሚዲቲ refers to the amount of water vapor in the atmosphere ማለት ነው። አትሞስፌር ውስጥ ያለው ምን water vapor ነው። ውሃ in the form of gaseous ማለት ነው። H2O በwater vapor አለ in the form atmosphere ላይ ያለው የwater vapor amount ነው የሚያመለክተው እርጥበት ይባላል። High level of atmospheric humidity is often associated with incidence of crop disease and pests ነው። እዚህ ጋር ሂዩሚዲቲ ያስፈልጋል። የምንጠቀም የሂዩሚዲቲ መጠን ግን ፕላንት ወይም ቬጂቴብል ፕሮዳክሽን ላይ መጠኑን የጠበቀ መሆን አለበት። ከመጠኑ ያነሰ ከሆነ በሽታ ያመጣል። ከመጠኑ የበለጠ ከሆነ ደግሞ እንዲሁ በሽታ ያመጣል። ለምሳሌ ሃይ ሌቭል ኦፍ አትሞስፌሪክ ሂዩሚዲቲ ብናይ
high level of atmospheric humidity ብናይ ከፍተኛ ሆነ እርጥበት ካለ ለምን ያጋል ኢንሲደንስ ፎር ዋት ክሮፕ ዲዝ ኤንድ ፔስትስ የአትክልት ላይ በሽታና እንዲሁም ደግሞ ተባዮችን ያመጣል። ተባይ ማለት እንግዲህ ማክሮ ኦርጋኒዝም ናቸው። ለዚህ ማክሮ ኦርጋኒዝሞች ባይን የሚታዩ ኦርጋኒዝሞች ናቸው። ቬጂቴብል ይበሉታል ማለት ነው። ደግሞ አታክ ያደርጋሉ። እነዚህ ተባዮች ይጠቃል። በጣም ከፍተኛ የሆነ ከሚፈልገው በላይ ሂዩሚዲቲ እርጥበት ካለ ማለት ነው። ሌላው humidity affect plant growth and development, so its effect on plant transpiration from leaves ነው። አንደኛው ኢምፓክት ምንድነው? ፕላንት ግሮዝ እና ዴቨሎፕመንትን አፌክት ያደርጋል። ሂዩሚዲቲ ምን በማድረግ ነው? የፕላንት ትራንስፓሬሽን ፍሮም ሊቭስ ላይ ፕላንት ትራንስፓሬሽን አፌክት ስለሚያደርግ ትራንስፓሬሽን ምንድነው? ሶስት ነገሮች ናቸው እንግዲህ ያሉት ፕላንት ላይ ፎቶሲንቴሲስ አለ፣ ትራንስፓይሬሽን አለ፣ እንዲሁም ደግሞ ሪስፓይሬሽን አለ። ትራንስፓይሬሽን ማለት the process of water loss mainly through stomata of leaves ነው። ውሃ በስቶማታ በኩል ሲወጣ ነው። እንግዲህ ስቶማታ ይከፈታል in order to admit carbon dioxide and to allow oxygen to escape during photosynthesis ነው። የፕላንት ስቶማታ ለሁለት ነገሮች ይከፈታል። አንደኛ በትራንስፓሬሽን ወቅት ውሃን በስር መልክ የተሳበውን የተመጠጠውን ውሃ በስቶማታ በኩል ፕላንቶች ሪሙቭ ያደርጉታል። በዛን ወቅት ምንድነው ካርቦን ዳይኦክሳይድን ወደ ውስጥ ያስገባሉ። ያ የሚያስገቡ ካርቦን ዳይኦክሳይድ ለምን እንደሚያገለግለው ፎቶሲንቴሲስ ላይ እንደ ሪአክታንት ያገለግላል። በዚያኑ ቅጽበት ደግሞ ኦክሲጅንን እንደ ባይ ፕሮዳክት ነው የሚያወጡት ፕላንቶች። ይሄ ትራንስፓሬሽን በአጠቃላይ ምንድነው? the loss of water mainly through stomata ነው። very high humidity could cause increased germination of certain fungal species ነው። ሌላ ደግሞ በጣም ከፍተኛ የሆነ እርጥበት ካለ ምን ያመጣል? germination of certain fungus በፕላንቶች በከፍተኛ ደረጃ በፈንገስ ይጠቃሉ። መጠኑን ያልጠበቀ ወይም ከፍተኛ የሆነ እርጥበት አትሞስፌር ውስጥ አለ ማለት ፕላንቱ ወይም ያ ክሮፕ ወይም ያ ቬጂቴብል ወይም ያ አትክልት ለፈንገስ ይጋለጣል። ኦፕቲማም የሆነ ሂዩሚዲቲ ያስፈልጋል ማለት ነው ለፕላንቱ ግሮዝ። ሶ እንደገና ደግሞ አሁን ከሚፈልገው በላይ ዝቅ ካለ is harmful for the plant. it may result in increased transpiration that may attract some pests type. ደግሞ ከመጠን በላይ ዝቅ ካለ እንዲም ተባይ ያስከትላል። Low humidity is also harmful for the plant. it may result in increased transpiration. it may attract some pest types. so we can just look the process of ይሄ እንግዲህ ይሄ ፎቶ የሚያሳየን ትራንስፓሬሽን ነው። እዚህ ጋር ውሃ አለ። ፕላንቶች ውሃን የሚያገኙት በቅጠል አማካኝነት አይደለም፣ በአፈር ነው የሚያገኙት። አይታችሁ እንደሆነ ብዙ ጊዜ አትክልት የምናጠጣው ቅጠሉን ሳይሆን ስሩ ነው አይደለ? እዚህ ጋር ውሃ አለ። ውሃውን በስሩ አማካኝነት ይመጣል። ውሃና ምንድነው የሚመጣው? ውሃና ኢምፖርታንት የሆኑ ኒውትረንቶችን ወይም ጠቃሚ የሆኑ ኮምፓውንዶችን ከመሬት ውስጥ ይመጣል። እንደነ ካልሲየም፣ ፖታሺየም፣ እነ ናይትሮጅንን ለፕላንቱ እድገት የሚያስፈልጉ ኒውትረንቶችን ይመጣል። ውሃ ለሁለት ነገር ያገለግላል። አንደኛ ዲዞልቭ ለማድረግ ያገለግላል። እዛ ቦታ ላይ ለዲዞልቭ እነዛን ሰብስታንሶች ዲዞልቭ ለማድረግ ያገለግላል። ሌላው ፎቶሲንቴሲስ ሂደትን ለማፋጠን ያገለግላል። ከዛ ይሄ ነው እንግዲህ ልክ ፀሐይ ይወጣበታል። በተለይ በትራንስፓሬሽን ፕሮሰስ ወይም ደግሞ the loss of water mainly through stomata የሚባለው እንግዲህ ካርቦን ዳይኦክሳይድን ከየት ይወስዳል? ከኢንቫይሮንመንቱ እየወሰደ ነው። ከኢንቫይሮንመንቱ ልክ ትራንስፓሬሽን ሲጀምር ስቶማታ ስለሚከፈት ካርቦን ዳይኦክሳይድ ወደ ቅጠሉ ይገባል ማለት ነው። ለምንድን የሚያገለግለው? ለፎቶሲንቴሲስ ማለት ነው። ወዲያው ደግሞ ፎቶሲንቴሲስ እንደተጀመረ ኦክሲጅን ደግሞ በዚህ በተከፈተለት ስቶማታ ይወጣል ወደ ኢንቫይሮንመንቱ ማለት ነው። ይሄ በአጠቃላይ የሚያገለግለው የትራንስፓሬሽን ፕሮሰስ ነው ማለት ነው። ሌላው አልቲቲዩድ ነው። አልቲቲዩድም በከፍተኛ ደረጃ የፕላንትን እድገት አፌክት ያደርጋል ስንል አልቲቲዩድ በራሱ ቴምፕሬቸር፣ ሬንፎል እነዚህ ሂዩሚዲቲ ያልናቸውን ፋክተሮችን ዲተርሚን ያደርጋል። አልቲቲዩድ ወይም ደግሞ ከፍታ የመሬት አቀማመጥ ጋር እየተያዘ ስለሆነ የፕላንቱን እድገት
affect ያደርጋል። so temperature and rainfall of area of determined by altitude of the area in relative to sea level የባህር ወለል የሚባለው ነው በጂኦግራፊ temperature and rainfall of an area determined by altitude of the area in relative to sea level altitude directly አይደለም እንግዲህ ፕላንትን ግሮዝ አፌክት የሚያደርገው altitude temperature እና የቴምፕሬቸር እና ዝናብን ምን ያደርጋል አፌክት ያደርጋል የመሬት አቀማመጥ ማለት ነው እነዚህ ደግሞ ቴምፕሬቸር እና ሬንፎል ደግሞ አፌክት ሲደረጉ የፕላንቱ እድገት አፌክት ይደረጋል ማለት ነው vegetables vary in their temperature and water requirement ለዛ ነው የተለያየ መሬት አቀማመጥ ያለበት ቦታ ላይ የተለያየ አይነት የአየር ንብረት አለ ወይም ደግሞ መጠነ ሙቀት አለ የተለያየ አይነት ዝናብ ነው ያለው ለዚህም የተለያየ አይነት vegetable እንጠቀማለን ማለት ነው ዳይቨርስ የሆነ vegetable የምናመርትበትም በዚሁ ምክንያት ነው so ሌላው vegetables are varying their temperature and water requirement adaptation ይባል ነገር አለ ፕላንቶች በረሃ ቦታ ላይ ያለው ፕላንቶች በጣም ከፍተኛ የሆነ drought ነው ያለው ድርቅ ነው ያለው የውሃ እጥረት አለ ነገር ግን እዛ ቦታ ላይ ተመችቷቸው የሚያድጉ ፕላንቶች አሉ እነዛ ፕላንቶች እንግዲህ ሪዝኑ ምንድነው ፕላንቱ ታይፕ የሚፈልገው የቴምፕሬቸር መጠንና የውሃ መጠን በዛው መጠን ይለያያል ማለት ነው እንደ ኢንቫይሮንመንቱ እንዳልቲቲዩዱ ሌላው ሶይል ነው ሶይል በጣም ወሳኝ የሆነ የፕላንትን እድገት የሚወስንልን አንዱ ኮንስትሬንት ነው ሶይል ታይፕ and soil fertility and soil structure contribute to growth and yield level of crops ነው የሚለው ሶይል ታይፕ የአፈሩ አይነት ይወስናል በአፈሩ አይነት ላይ የተለያየ አይነት አትክልት ነው ለዚህኛው አፈር የሚመቸው ሌላ ቦታ ላይ ያለው አፈር ላይ መች ይችላል ሌላው ሶይል ፈርቲሊቲ ስንል አፈሩ ያለው ጠቃሚ ሆኑ ኒውትረንት ወይም ደግሞ ጠቃሚ ሆኑ ማዕድናትን ነው የሚመለከተው እነዚህ ማዕድናት እንግዲህ አንዳንዱ ሌስ ኮንቴንት ነው ያለው አንዳንዱ ሌስ የሆነ ወሳኝ ነው እንግዲህ ፕላንት ኒውትረንት የሚባሉት በጣም ወሳኝ የሚባሉት ኤንፒኬ ናቸው ናይትሮጅን ፎስፎረስ ፖታሺየም እነዚህ ወሳኝ ሆኑ ለፕላንት እድገት የሚያገለግሉ ማዕድናት ናቸው እነዚህ ማዕድናት አንዳንድ ቦታ ላይ አሪፍ ናቸው ሌላ ቦታ ደግሞ እጥረት ያለበት ቦታ አለ ሌላው ሶይል ስትራክቸር ነው ሶይል ስትራክቸር ወይም ቴክስቸር የአፈሩ ሁኔታ እንዲሁ የፕላንቱን ግሮዝ አፌክት ያደርጋል and the type of soil determine whether or not it stores sufficient water for a plant to grow ነው ለምሳሌ አሸዋማ አፈርን ብንወስድ ውሃ ስቶር የማድረግ አቅሙ በጣም ዝቅተኛ ነው ለዛ ነው የአፈሩ አይነት ምንን ዲተርሚን ያደርጋል ምን ይወስናል whether it store sufficient water for plant growth ነው ምንድነው ለአትክልቱ እድገት በቂ የሆነ ውሃ ቋጥሯል ወይስ አልቋጠረም ይሄ ደግሞ ዲፔንድ የሚሆነው በፕላንቱ እድገት ላይ ነው ፕላንት ዲፔንድ የሚሆነው የፕላንቱ እድገት በሶይሉ ታይፕ ነው ማለት ነው የሶይሉ ታይፕ ውሃን የማቋጠር አቅም ያለው ሶይል አለ እንዲሁም ደግሞ ውሃን የማቋጠር አቅም የሌላቸው ሶይል ታይፖች አሉ ለምሳሌ ሳንዲ ሶይልን ብንመለከት አሸዋማ አፈርን ብንመለከት አሁን ዘንቦ ዝናብ አግኝቶ ወይን አንድ ሰዓት ከሁለት ሰዓት በኋላ መልሶ እንደገና ይደርቃል ውሃውን ሞይስቸር ኮንቴንቱን ያጣል ማለት ነው ስለዚህ ለዛ አካባቢ ተስማሚ የሆኑ ፕላንቶችን የማንተክል ከሆነ productive አንሆንም ማለት ነው and the soil provides nutrients water and physical support for root plant ነው ሌላው ሶይል አንደኛ ቀደም እንደተናገረው ኒውትሪንትን ያመጣል ጠቃሚ የሆኑ ማዕድኖችን በውስጡ ይዟል ሌላው ደግሞ ውሃ አለ ሶይል ውስጥ ወይ አፈር ውስጥ ውሃ አለ ሌላው ደግሞ አፈር እንደ ፊዚካል ሰፖርት ሶይል ስንል አፈር ማለታችን ነው እንግዲህ ፊዚካል ሰፖርት for root plant ነው እንደ ፊዚካል ሰፖርት የሚያገለግላል አትክልቶች just ሚዛናቸውን ጠብቀው እንዲቆሙ የሚያደርግልን ጥብቅ አድርጎ የሚይዛቸው ሶይል ነው ከማን ጋር ከስራ ወይም ከሩታቸው ጋር ማለት ነው እንግዲህ እነዚህ ሁለት ነገሮችን ያለን compaction and pore space እንመለከታለን compaction is the process in which soil pressed down by heavy loads ምሳሌ ነው becomes very firm with a little space between its particle ነው አፈር በከፍተኛ ኮምፓክት ሆነ የምንለው ምን ሲሆን ነው ከፍተኛ ሆነ ለምሳሌ አንድ ትልቅ ሎደር የሆነ የእርሻ ማሳ ላይ ቢያልፍ አፈሩን በጣም ኮምፓክት አድርጎት ነው የሚሄደው ማለት just መሬት ጋር አጣብቆት ነው የሚሄደው ምንም ማለት ስፔስ ሳይኖር ነው የሚያልፈው ይሄ ነገር የፕላንትን እድገት ይወስናል ምን ሊኖር ይገባል ፖር ስፔስ ሊኖር ይገባል ፖር ስፔስ የምንለው ምንድነው the space between soil particle
and it is used for air circulation and water storage. Roots grow into soil through the pore space ነው። pore space by the way ስፔስ አለው። አፈር በውስጡ ለስሩ እንደፈለገ ዘና ብሎ ኒውትሪንቶችን እንዲያመጣ ውሃን እንዲመጥልን ጀስት በአይን በስርዓቱ ሊታይ የማይችል የራሱ ስፔስ አለው አፈር ውስጥ። ያ ስፔስ እንደፈለገ ስር እንዲንቀሳቀስ እንዲሁም ደግሞ ውሃን ከመሬት ለመምጠጥ የሚያገለግልን ስፔስ ነው በተፈጥሮ። ይሄ ስፔስ ወሳኝ ነው ማለት ነው። አንደኛ ውሃን ለመምጠጥ፣ ሁለተኛ ደግሞ ስር እንደፈለገ አርዝሞ ሂዶ የሚያስፈልጉ ኒውትሪንቶችን ለመሳብ ያገለግላል። ፖር ስፔስ ማለት እዛው አፈር ውስጥ በሶይል ፓርቲክል መካከል ያለው የስፔስ ልዩነት ነው ማለት ነው። ሌላው ደግሞ የፕላንትን ግሮዝ በጣም ዲተርሚን የሚያደርገው ባዮቲክ ፋክተር ናቸው። ባዮቲክ ፋክተር ሪፈርስ ቱ ኦርጋኒዝም ላይክ ባክቴሪያ፣ ፈንጋይ፣ ኔማቶድስ፣ ቫይረስ ኤንድ ዊድስ ኤንድ አኒማልስ ናቸው። እነዚህ ባዮቲክ ፋክተር ይባላሉ። ዊድስ ማለት አረም ነው። አኒማል ደግሞ ማለት እንግዲህ እንስሶች ናቸው። ባክቴሪያ፣ ፈንጋይ፣ ቫይረስ እነዚህ ባዮቲክ ፋክተር እነዚህ ባዮቲክ ፋክተር የፕላንቱን እድገት ፕላንቱ ከተተከለ ካደገ በኋላ ባክቴሪያን ብንወስድ ያው የሰው ልጅ ላይ እንደሚያስከትለው በሽታ ፕላንት ላይ በሽታ ያስከትላል ማለት ነው። ፈንገስም እንደዚሁ የሰው ልጅ ላይ በሽታ ያመጣል። ፕላንቱንም ኖርማል ኮንዲሽን በማዛባት ፕሮዳክቲቭ እንዲሆን ይከለክላል። ቫይረስም እንደዛው። ዊድስም ያው አረም ከስር የሚበዛበት ከሆነ ፕላንቱ የሚያገኘውን ወሳኝ የሆነ ኒውትሪንት እየተሻማ ምርቱን ይቀንሳል። አረም አለ ማለት ሶይል ጋር ነው እንግዲህ ከሶይል ጋር ፕላንቱ የሚያገኘው ኒውትሪንት ይሻማዋል ማለት ነው። አኒማልስ ደግሞ ያው ቬጂቴብል አታክ ያደርጉ ይበሉታል። እንደ ምግብነት ሲገለገሉ ፕሮዳክሽኑ ይቀንሳል ማለት ነው። So let me say about classification of vegetable crops. Vegetable በተለያየ መንገድን ክላሲፋይ እናደርጋቸዋለን። እነዚህ ሩት ቬጂቴብልስ እና ሊቪ ቬጂቴብልስ ስንመለከት ሩትስ ዳር ቬጂቴብልስ ዊዝ ሩትስ አር ኮንሱምድ አስ ፉድ ነው። ስራቸው የሚበሉ አትክልቶች ናቸው። እነዚህ በአጠቃላይ ስራቸው የሚበሉ አትክልቶች አሉ። እነዚህ እነ ካሮት፣ ጋርሊክ፣ ራዲሽ፣ ካሳቫ፣ ስዊት ፖታቶ፣ ስኳር ድንች እነዚህ ስራቸው የሚበሉ ናቸው። ሌላው ሊቪ ቬጂቴብሎች አሉ። ቅጠላቸው የሚበሉ ቬጂቴብልስ ግሮውን ፎር ሊቭስ ኦር ስቲምስ ነው። ለቅጠላቸውን የምንመገባቸው ናቸው። እነዚህ እና ሲስቻርድ፣ ክሌሪ፣ ሌቲዩስ እንደ እነዚህ በአጠቃላይ በሊፊ ቬጂቴብል ስር ይመደባሉ። ፍላወሪንግ ቬጂቴብል አበባቸውን ኮንሱም the flowers of vegetable are consumed ፍላወራቸውን ኮንሱም እናደርጋቸው ናቸው። እነዚህ ለምሳሌ ሱፍን ብንጠቅስ አበባው ነው የምንጠቀመው። Vegetables can also be classified based on temperature that produce optimum yield ነው። ሌላው አትክልቶችን በቴምፕሬቸር ልንከፋፍላቸዋለን። በአካባቢው የመጠን አየር ወይም የመጠን ሙቀት መጠን ዋርም ሲዝን ትሮፒካል ኤንድ ሰብትሮፒካል ቬጂቴብል ላይ የሚበቅሉ ናቸው። ዋርም ሲዝን ይባላሉ። ከኢትዮጵያ ለምሳሌ ሳውዝ ዌስተርን ኤሪያ የሚባሉት እነዚህ ኢሉባቦር፣ ጅማ፣ ጋምቤላ፣ ከፋ፣ ቴፒ ወደ ማሻ እነዚህ አካባቢ የሚበቅሉ ፕላንቶች ዋርም ሲዝን ኦር ትሮፒካል ሰብትሮፒካል ቬጂቴብልስ ይባላሉ። ዋርም ሲዝን ቬጂቴብልስ are adapted to temperature ranging from what 8 to 29 degree centigrade ከ18 ዲግሪ ሴንቲግሬድ እስከ 29 ዲግሪ ሴንቲግሬድ ባለው ኤሪያ ላይ የሚበቅሉ ፕላንቶች ናቸው። እነዚህ ፕላንቶች ቲንደር ፕላንት ይባላሉ። እነዚህ ድንች፣ ስኳር ድንች፣ ኩኩምበር፣ ኤግ ፕላንት፣ ፔፐር፣ ዌተርሜሎን በጣም ከፍተኛ የሆነ ቴምፕሬቸር እና ሄቪ ሬንፎል የሚፈልጉ ናቸው ማለት ነው። ኩል ሲዝን ቴምፕሬቸር አለ። በጣም ቀዝቃዛ በሆነ ቦታ የሚበቅሉ አትክልቶች ናቸው። እነዚህ ኩል ሲዝን የምንላቸው ከፍተኛ ቅዝቃዜ ያለበት ቦታ ላይ they grow well in relatively cooler regions። እነዚህ አትክልቶች cool season vegetables are referred to as hardy plants ይባላሉ። cool season hardy plants ይባላሉ። they can tolerate frost without injury ነው። hardy plant የተባሉበት ለምንድን ነው? በረዶን በከፍተኛ ደረጃ የመቋቋም ችሎታ ስላላቸው ነው። And vegetables can also be classified on the basis of their life cycle or phenology and on time needs to complete their life cycle. አትክልቶች የራሳቸው እድገት ያለፈው እድገት አላቸው። ዲስከስ እንዳደረግነው depending upon their
ላይፍ ሳይክል we can classify annual, biennials, perennials ብለን እንከፋፍላቸዋለን። እንግዲህ annuals የምንላቸው ይሄ በምንድን ዲፔንድ ሆነን ነው? በግሮዝ ሳይክል ዲፔንድ ሆነን። annuals የሚባሉት vegetable crops that complete their life cycle in a single year በአንድ አመት ውስጥ ላይፍ ሳይክላቸውን የሚጨርሱ። ላይፍ ሳይክል ስንል ባይ ዘ ዌይ ከጀርሚኔሽን እስከ ፍሬ ያለውን ነው የምንመለከተው። አንድ አትክልት ይተከላል፣ ላይፍ ሳይክል ስንል የፕላንት ላይፍ ሳይክል ስንል ይተከላል፣ ይበቅላል፣ ያድጋል፣ ያብባል፣ ከዛ ፍሬ ያፈራል። ፍሬ አፍርቶ ዘሩን ከሰበሰብን በኋላ ያ ፕላንት ይሞታል ማለት ነው። ስለዚህ ላይፍ ሳይክል አለው ማለት ነው። ይሄን ፕሮሰስ የሚጨርሱበት ነው ዲፔንድ የምናደርገው። አኑዋል ይባላል። በአንድ አመት ውስጥ ይሄን ፕሮሰስ የሚጨርሱት አኑዋል ይባላሉ። ባይናልስ የሚባሉት ደግሞ በሁለት አመት ውስጥ የሚጨርሱት ናቸው። ይሄን አሁን ቅድም ያልናቸውን ስቴጆች በሁለት አመት ውስጥ የሚጨርሱት ባይናልስ ይባላሉ። ፕሪኒያልስ የሚባሉት ደግሞ ይሄን አሁን ያልነውን ስቴጅ በ3 አመት እና ከዛ በላይ የሚጨርሱት ደግሞ ፕሪኒያልስ ይባላሉ። እነዚህ ውስን ናቸው በጣም። ፕሪኒያል ቬጂቴቲቭ ግሮ ፎር ሞር ዳን 2 ግሮዊንግ ሲዝን ነው። 3 እና ከዛ በላይ ሲሆኑ ደግሞ ፕሪኒያልስ ይባላሉ ማለት ነው። ላይፍ ሳይክል እንግዲህ ምንድነው አሁን ዲስከስ ያደረግነው ፓርት ነው። ምክንያቱም ፕላንት ይተከላል፣ ጀርሚኔት ያደርጋል፣ ይበቅላል፣ ከዛ ፍላወር ይሰጣል፣ አበባ ያብባል፣ ፍሬ ይሰጣል። ፍሬውን ከሰበሰብን በኋላ ፕላንቱ ያበቃለታል ማለት የሰው ልጅ ይወለዳል፣ ያድጋል፣ ጀስት ልጆችን ይወልዳል አግብቶ። ከዛ በኋላ ላስት ስቴጁ ምንድነው የሚሆነው ማለት ነው? ያው ሞት ነው የሚሆነው። ስለዚህ ልክ ፕላንቶችም ደግሞ እንዲሁ ይተከላሉ፣ ይበቅላሉ፣ ያድጋሉ፣ ደን ፍሬውን እንጠቀማለን። ፍሬውን ስንጠቀም ፕላንቱ ያልቅለታል ማለት ሳይክሉ ይጨርሳል። ይሄ ላይፍ ሳይክል ዲፔንድ ሆነ ነው እንግዲህ አኑዋልስ ባይናልስ የምንላቸው። ሶ ለዛሬ የነበረን ስለ ክሮፕ ፕሮዳክሽን ኮንስትሬንት ኦር ፋክተርስ አፌክቲንግ ክሮፕ ፕሮዳክሽን ይህን ይመስላል። በቀጣይ ሌላ ታይትል ይዘን እንመጣለን። ስላዳመጣችሁኝ አመሰግናለሁ። መልካም